ሰላም እንዴት ናችሁ? ዴት ዩቲዩብ ተከታታዮቻችን፣ ዛሬ አዲስ ቻሌንጅ ጨዋታ ይዘንላችሁ መጥተናል። እኔ ሊሊ ነኝ፣ አብራችሁ ቆዩ። ቆንጆ ጨዋታ ነው። እስቲ ጓደኞቼን ደግሞ ላስተዋውቃችሁ። ቃል ኪዳን ሰለሞን ይባላለሁ። ዮርዳኖስ ጌታቸው። ቃል ኪዳን ፍቃዱ። እሺ፣ እነሱ አሉ። ጨዋታው እንደምታዩት ይሄ ኮልጌት ይከፈታል። ከዛ ኮልጌቱ እንደዚህ እንመታለን። ቃሪያ ከደረሰን ቃሪያችንን እንበላለን። ኬካችንን፣ ጨው፣ ሁሉም አለ። ከመስመሩ ከወጣ ደግሞ እዚህ ጋር እንደምታዩት እንቁላል አለ። እንቁላሏን ሰብረን ወይ ከሽከሽ እያደረግን እንበላታለን ማለት ነው። አብራችሁን ቆዩ። ጌቱ ተከፍቷል ብሎኛል። እንግዲህ ወደ 200 ብር ጨው ይሻለኛል። እንደውም ጨው ጋር ማድረግ ይሻለኛል። ሞራል አሰጡኝ። ጨው ብያለሁ። ጨው ቆንጆ ነገር ነው። ጨው ይሻላል ከቃሪያ ከሁለት መቶ ብር ይሻላል። ቆንጆ ነው። ይሻላቸዋል። ይሄ ይሻላል። በጣም ቆንጆ ነው። ጨው አረ እስኪያልቅማ ለእናንተ ትችላቸዋል። እኮ ስኳሩ ቆንጆ ነው። ጨውም የተመጣጠነ አሪፍ ነው የተሰራ። ቆንጆ ነው የተሰራ። ቃል ኪዳን አይዞሽ፣ በርቺ። እኔ ጨውን ቀምሼ ልሻለሁ። ቆንጆ ነው። እስቲ አንቺ ደግሞ ብሯም አለች። 200 ብሯ እንዳለሻት ይደርሳል። ዋናው ይመታልሽ ወይስ እንደዚህ ከሽከሽ ታደርጊያለሽ? እስከዛ ይሙቅና ይቀቀል። በእጅሽ ከሞቀልሽ አሞቅ ይሆናል። ይሙቅና ይቀቀል። እስከዛ እነሱ ይቀጥሉ። በማንኪያ ካለ በማንኪያ ይሻልሽ። እንደዚህ ከሽ እያደረግሽ ብስት አድርገሽ ጠጭ ይሻልሻል። በምን ልብሳው ታዲያ አለ ብዚህ መታ አድርጊያት ነው ተሰርተ ማለት ነው። ቆንጆ ነው። ይጣፍጣል ጨው። ከዛ በቀጣዩ ጨው ትጨጭበታል። በቃ እሺ፣ በደንብ ነው የጠጣችው። እንዴት ነው ይጣፍጣል? ከዚህ በኋላ እንደዚህ ነው። ሳይከከል እንደሚጣፍጥ አላውቅም። ከዚህ በኋላ እንደዚህ ነው። እሺ፣ ቃል ቀጥይ። ቀጣዩ ዮርዲ ቀጥይ። በቃ ዞሽ፣ በርቺ በርቺ። በእንትን ነው ነበረ፣ በስትሪንጅ ምናምን ነገር። የስ እንትን ነገር ወፍራሙ እዚህ ደርሷል። የመጀመሪያ ሽልነ አይዞሽ፣ አሪፍ ነው። በእቃውም እንደዚህ መጠጣት ትችላለሽ። እቃው ንጹህ በእንደዚህ የእቃው ቆንጆ ነው። አይዞሽ፣ እሷ ቴስት ነው። አይ አይ ትችላለች። ስኳር ትንሽ ተደርጎበት አፍንጫሽን ይዝልሻል። ኬክ ላይ ከደረስሽም ቆንጆ ነው። ወደዚህ ይሻልሻል። ወደዛ እንዳታደርግ። 200 ብር ላይ ድረሽ በቃ እንጂ ነው ቃል ነው የሚቀመጠው። ለሁለት መቶ ጨው። ይቺ በጣም ቆንጆ ናት። እንደዚህ አድርጊያት፣ ትንሽ ነቅነቅ አድርጊያት። የለው ነቅነቅ ቋሬ ስበይ። በቃ አሪፍ ነው። ጣም ከዚህ በኋላ ትጠጫለሽ ሲያምር
ትንሽ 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 እንቁላል ከምትጠጪ እሱ ይሻሻል። ቀለለች። እንዴ ነው? ይሻል። ቆንጆ ቆንጆ። መጨረሻው 10 ብር ነው እንጂ 10 ብር ጋር አለፈ። ጨው አለ፣ ስኳር አለ። አሁን ሲጨመር ልብሳችሁ እንዳይበላሽ ተጋጠጋፈ። ቆይ እንጠርገዋለን። አንቺ ተመችቶሻል? ለተረኛ እየጠረ ወይኔ አፍንጫሽ ነው። ማወራረጃ አለ። እኔ ኬክም አልወድም ደግሞ። ሎሚ ሎሚ ዋጥኩት። እግዚአብሔር ነው ዋጥኩት። በቃላት ድርድር በሙዚቃ ጋና ስሜት ስታብራራ ነፍሴን ስታጣራ አየሁኝ ንበብ ሰማሁኝ እብገት ልናገር ልመስክር የዚህን ሰው ክነት ቀልጡ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየኖረ ለሱስ ባለዳው ነኝ። አይበቃኝ? በጣም በጣም አሪፍ። አንደኛ ያው ግን ተሳስቼ ሊሆን ይችላል፣ ግን ሶሪ ጂጂ ሶሲ ሶሪ ሶሪ። እንግዲህ ተሳስቼ ከሆነ አሁን ወደ ጨዋታ ወደ ጨዋታ ወደ እንቁላልሽ። ስንት ብር ነው ታሸንፍሻለሽ? እንቁላሉ አላየንሽ። እሷ ተመችቷታል እንቁላል እንቁላል ተመችቶሻል መሰለኝ። ሞክሪ። ከእኔ ትንሽ ነው የምትቀንሽው። ገብቶሻል? ዋስ ያን ያደረስሽው እዛ ነው። ወይኔ እኮ እንቁላል ተመችቷታል ሲጀመር። ከእነሱ ጋር ስለሆንሽ ፕሪሚየም ኮሌጅ ነው የምማረው። መጀመሪያ ምን ተማሪ ነው? ይፋ አሪፍ። እንዴት ነው ትምህርት? ትምህርት አሪፍ ነው። አሪፍ ነው። ቆንጆ ነው። እሺ፣ ከቲክቶክ ከምትወጂው ቲክቶክ ላይ የሚመቸኝ የቲ ትመቸኛለች። የቲ ትመስያታለች። ልብ የሆነ ነገር አንድ በይልና የቲ በደንብ ስለምትከታተያ ሽኒናት እና እኮ አንድ የእሷን በይልና የትኪ በጣም ነው የምወድሽ እና ቶሎ ቶሎ ቪዲዮዎች ስሪና ስልክ ቁጥር እስካሁን የበላ ስለሌለ 200 ብር ላይ 400 አድርገነዋል። ምናልባት እኮ ቅድም እንቁላል የበላሁት አሁን 400 ብር ጨምረንበታል። 400 እንግዲህ እስቲ እናያለን። ሊያዝልሻል እዞሽ ሎሚ አይዞሽ። በሳቂ ታው ጥርስሽ ቆንጆ ነው። ሎሚ ይሰራልሻል። አሁን እንቁላል ይሰራልሻል። አኝኪ አኝኪ አይዞሽ። ከእንቁላሉ አይሻልም? ከእንቁላሉ ይሻላል። እግዚአብሔር ያገራየ። እኔ 200 ብር ላይ ነው የምታገኝ። አስተዋውቂ። የት ነው የምትማሪው? ቃል ኪዳን እባላለሁ። የልጅነት ጓደኛዬ ነች። ከአምስተኛ ክፍል ጀምሮ ነው አብረን የተማርነው። እሷን ኤሌመንታሪ ቤዛ ነው የተማርነው።
ቤዛ ወደ የሽቶታል አካባቢ ወደ አለም ባንክ ነው ከተለያየ ቦታ ነው የመጣነው በትምህርት ቤት የተገናኘነው እሷን 11 ያክፍል ነው የተዋወቅኳት ከ11 ያክፍል ጀምሮ ከሷ ጋር አንድ ላይ ነን አሁንም ኮሌጅ አንድ ላይ እየተማርን ያለ ነው ፕሪሚየር በጣም ረጅም ጊዜ ባይዘው እኔና እሷ ብቻ ሳይሆን ቤተሰብም ይተዋወቃል እና እኔ ማለት እሺ ቲክቶክ ላይ ምትወጁ ቲክቶክ ሞዶ ነቢል ነው ማለት ያን ያህልም አይደለም ሶሻል ሚዲያ ላይ ነቢል ደስ ይላል አሪፍ ዘፈን ዘፈን ይሄን ያህል አይደለም ቃሴን ማዝናናው ስፖርት ቤት የሚከፈቱ ዘፈኖች አሉ ስፖርት ሰራለሁ እና እዛ ማዳምጣቸው ዘፈኖች ነው እንጂ ሊሆን ይችላል ስፖርት ስሪል እንዳንልሽ አይ ስፖርት አንድ በይል አንድ በይል እኔ አሁን ልደባደብሽ ልመጣ ነበር ግን ትመችኛለሽ እና ቴኳንዶ ሰዓት አንድ ባዛ ዲፌንስ ሰላምታ አለው ቻሪዮት የመጀመሪያ ቹምቢ ለአንድ ስራ ለመስራት ዝግጁ መሆን ማለት ነው ከዛ ቹንጂ ቱል ማለት ቹንጂ ፓተርን ለመስራት ተዘጋጅ ሲ ጃ ሲባል እንጀምራለን ማለት ነው ፓሮ ማለት ወደ ነበር አለቀ እንዴ ሰርቼላችሁ እንቁላል አልበላ እንትንሽ ባዛር ነው ማለት ቆንጆ እሺ ድምጿ ግን ምንድናት እንትን ነው አልገባችም አሉ ፓተርኑ እየጨመረ በሄደ ቁጥር ኬቡም እናወጣለን አዎ ይለያያል አይነት አለ አሁን እየተጠቀምኩኝ ነው ሌላ ለወደ ውስጥ የሚሳብ ወደ ውጭ ኬቡም አለ ያ ብለን እናወጣው ምንድነው ይለያያል ይመስለኛል እኩል ለመግባት መናደርገው ይመስለኛል በድምጽ ነው የምንግባባው የራስሽን ስራ ብቻ እየሰራሽ ሌላውንም ማየት አለብሽ ይሄን የምሰራው ብቻዬን አይደለም ይኖራሉ ሌሎች ከኋላ ለዛ ይመስለኛል ይሰግራል አንቺ ነው የሚያስበላሽ አምስት ብር ሀፋፍ ነው ኬኩንም ልብላ አምስት ብር ነው ያ ነው የሚገባው እንዴ ነው ምን ልታረጊሽ እና ነው ቦታ ነው አንድ ብር ጨምሬበት ሰፈር ድረስ ሄድበታል ቱሉ ዲም ቱሉ ሄደ አንድ ብር ከምጨምሪበት ግን በቀጣይ 200 ብር ወስደሽ በላ እንደናንተ ነኝ እንቁላል አልጠጣ ጠጡ ቃል እየጠጪ እኔ ነኝ ለካ ኦኬ አንቺ ጠጪ ጨርሳታ እንዴ አይዞች ሼር አርገና እንዴትም አንድ ላይ 10 ብር ልጨምርና አዎ አሪፍ አይደል እሺ በጣም በጣም አሪፍ ነው እሺ ብለል እንትን ይያልሽ ያው ተጋብዘናል እውነት ኬኩን መብላት ይገባል ዋት አልዋሸሁ አንቺ እንቁላል ተስማምተሻል ወይኔ ግን በይ ወይኔ ያላክ ለምን ይመስላችኋል እንቁላል ፍቅር? እንቁላል ፍቅር ያው እኔ እንጃ አይዞሽ ምንም ማለት አይደለም አይ ትለምጂዋለሽ ቤት ውስጥ እንደዚህ ትጠቀሚያለሽ የሚወጣው ይመስለኛል ብትጠብቂ ነው የሚሻልሽ ኖርማል እኮ በጣም ኖርማል ነው እዚህ ጋር ቁጭ ብላት እንቁላል እኮ ይደጣቻለ በእናታችሁ ታዋት በቃ አትፊሪ እንኳን ከባሽም አረ ነይ በእናትሽ አቋለው ቃሳ ጥብ እንዴት እንደሆነ ታው ወጣ አይወጣ ማለት አጂ ፈትዋ ዝም ብለሽ አይዞሽ እናት አይዩ ወይኔ በጣም ነው የሚከብደው እውነት አጂ ውሃው ነው አጂ አይዞሽ ገለት ይልጥ አይዞሽ ሎሚ በቃ እርሽ ለጣ ያራ ብር ነው ትጮች ትጮች በንኩ ነው እኔም ላላ ነው ትነበር ትጮት ኦ ማቶ ብር አጀብጭ ብላ ላላ ነው ትብር 5 ብር ሆነ ያገኘሽ ያንድ ሳምንት ሲግናላችን አልቋል ትንሽ ነው የቀረው
እስካሁን 400 ብር ይወሰደ ይለም 5 ብርና 100 ብር ነው እና አሁንም ከዚህ በኋላ ምስተለን ሴቶች እንቁላል ላይ ነች እስካሁን እዚህ ላይ ተጨምሮ 500 ብር ማለት ነው ለ500 ተጮቺ ምሳት ጋብዥናለሽ ምሳ እኔንም ነው ግን መጋብዝ እንቁላል ክሪስ ምሳልም በላ ነው እንግዲህ አሁን ምሳ ምንም እንቁላል እንቁላል ምሳ ሳንዱች ነው ዳንቁላይ ምን ተሰማ 500 ብለሽ ሄደሽ ከ500 አይደለም እግዚአብሔር ከመጓጓትሽ የተነሳ ነው እኛ የተጣውት 3 አሁን 3 እኩል ነው አይዞሽ ተረጋጊ ያዟት ያዟት እንዳት ያገባኝ ችግር የለውም ሂጂ ውሃውን ከዛ ቆንጆ አይሻል በቃ አሁን አይሰማሽም አሁን የለም አሁን የለም የለም በቃ ቀናበይ ቀናበይ በቃ አሁን ለያችሁት ኮልጌት ተዋልቋል ባዶ ነውና እስቲ ለ500 ትጮት እቺ ልጅ ብለ አንድ ዙር ለነይድ ነው ሁላችንም ማን እንደሚበላው 500 ብር እስቲ አንቺንም ማለት ነው ማለት መሪስ ላይ ማልጠለውም እኮ እንቁላል ምትበላ ይመስለኛል አልፈልግም እንቁላል እንዲ ብሩ ሙሉም ጋር ተገኝ ካልደስ ይበላ ነው ራሱ ኬክ ግን ሁሉንም ነው የምበላው? ለታስቀምጪ በቃ ኬክ ሽምብሽ እስቲ ለኬክ ብላ ይሄ ነገር ለኢየሱስ አይዞሽ እንቁላል እንቁላል እንደንደቅታለን አጠጣት አጠጣት እንዳለ ጠጥታችሁ ሰዎች አንቺ ቀረች የኔ ቆንጆ ወይኔ በኢየሱስ ክርስቶስ ምንም እንዴት ነው ዘላለም ማለት ነው ዘቅዘቅ ትንሽ በቃ እንደ ለታይቷቸው ይሁን ቢጫው ሁሉ ወጣን ይሁን አሉሉ ወይኔ ጌታዬ አላቅ እኔ በኢየሱስ ስም እየነፈሰበት ነው በጣም ወይኔ አጁ በቃ እግዚአብሔርን እንዴ እንቁላል ከደረሰኝ ወይ እንቁላል ማረጥ ስግር ዳራ በርዛ ጋር ቢቀየር አለጃ ስለዚህ 50 ብር ጋር ይሻላል ቢቀየርልሽ እሺ ኬክ ሽምቢ ምን ነው ኬኩ ማካፈል አይቻል አይ እንደዚሁ ነው ብለሽ አዎ ሙሉ መብላት ነው እንደንጀራ ነው እንደ እንጀራ እንጀራ ስጎርሽ እንዴ ነው ጎርሽ እሺ ነው አንድ ገም ይዘብ እንደንጀራ ጎርሽ አንድ እንጀራ እንደሱ ነው ጎርሽ እንዴ ነው የሚጎርሰው እንደዚህ አንድ እንጀራ እንጀራ ታውቁ ባይዘው እና አምረብበዩ ስፓጌቲ እንደንጀራ ቢ አንቺ በቃ አንቺ ይሄን ለመብላት እንጀራ አንድ እንጀራ አልሽ እኮ እንቁላልሽን ጠጪ ግማሽ ነው የበላሽው ቶሎ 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 ፍጥነት ይፈልጋል እንጀራ ከዚህ አውጪ ታድላ ታድላ ንቀንደው ጌታ አይዞሽ ቢቢ ቢቢ ወድቅ ይጣፍጣል እንዴት ነው ቆንጆ ነው የመጨረሻ ጨዋታሽ ነው እንዴንም ያሰብሽ 555 ብር 555 ብር ወይስ ቃሪያ ማለበት እኔ አልተጠየቅኩም ማለት ቃሪያ ቢደርስሽ ሙሉ ነው መበየው ችግር አይ እሱ ችግር የለም ምንም ችግር የለም 555 ብር ደሞ ስታገኝ ምን ደሞ ታረጋግበት በኢየሱስ ዋው 555 ብር ሰው አረጋግቻለሁ እሺ ሌላ
ያን ነው መጋብዣቸው ማለት ነው። ልጋብዣቸው ነው መሰለኝ። ደንበኛ የሆነበት ቤት አለና አይመንጋ ገራሚ አትክልት ቤት አለ እዛ ነው። አይመንጋ ይሽበታል። እኔ ጋባዥ ሆኜ አንቺ ምን አስጨነቀሽ? አንቺ ምትናገረው እሷ ምትጋብዘን ጋባዥ አሁን ጋባ አይመንጋ ብላቸዋለች። በጣም የሚያስጠላ ነገር ነው። እንቁላል ማየት አልፈልግም። ጫውሽ እንደ ያው ነው ጫው ነው ምንድነው ግን ይሄ ነገር ወፍጫው ጨመርሽ? ጫረ ቀድም ትንሽ አንዙታል ስኳር የመጨረሻ ነው የመጨረሻ ነው። ቆይ እሷ ተጠጣ ያ አንድ ዙር መጥቷል። ይሄ ቴብል ባዶ መሆን አለ። ስለዚህ አንቺ የመጨረሻ ስለሆንሽ ድል ተሰጥቶሻል። 555 ብር፣ 100 ብር፣ 10 ብር አንድ ላይ ተደርጎ ይቱ ጋር ይደረግልሽ ነው። እንደዛው ነው እዛው ጋር ይጨመር እዚኛው ጋር እዚኛው ጋር እርግጠኛ ነሽ የመጨረሻ ጨዋታሽ ነው? እራሱ ኬክ ውስጥ ብላ ሊሰማ አዎ፣ ይሁንልሽ፣ ይሁን እዛ ጋር እንደምታዩ የሽ ለዚህ እንድትጮሺ እያየሽ ነው። እንዴት ነበር ጨዋታው? እናስጠጋልሽ እና ደግሞ አምስት ብር ስትቀየር ያልተቀየረም። ይሄማ በቃ ይሄ አይቀየርም። ቅጣት ነው፣ ቅጣት ነው፣ ቅጣት አይቀየርም። ስጦታ ነው የሚቀየር። እሺ አንቺ ጋስ ግን አንዳንድ ጊዜ ያስፈልገናል። ይጨመርልሽ እድል እስኪ ትጨርስና እናያለን። ከበላችሁ ባስቴት እስኪ እናያለን። ይህ መጨረሻ እንዴት ነው? ተጫወትሽ በኋላ ነው እንቁላል። አሁን ኮንሰንትሬት ላድርግ። አያስፈልግም። በምድር ላይ ከተፈጠሩ ነገሮች ሁሉ እንቁላል በጣም ያስጠላል። ምንም በቃ ጠልቼዋለሁ። ሌላው አሪፍ ነው፣ ደስ ይላል። ግን እንቁላል አልተመቸሽም? መቼም ነው የማልበላው ከዚህ በኋላ። አሁን ግን እንዳበይ አሁን እዚህ እሺ። እኔም ግን አለሁበት። እኔ ከሌለው እኔ እንቁላል አልበላ እንጂ ሁሉም ነው የማካፈላችሁ። እኔ ምንም ችግር የለብኝም። ልመታ ነው የመጨረሻ ጨዋታችን ይህን ይመስላል። የመጨረሻው ፓርት ደርሰናል። እንግዲህ የመጨረሻው ነው። እድል ሰጥቻችኋለሁ። በጣም አስጠግቼልሻለሁ። እያየሽ ነው፣ እዚህ ጋር ነው። ይሄ ነገር ግን ይጸዳል። እስካሁን የነበረን ጨዋታ ይህን ይመስላል። እንደተዝናናችሁ ተስፋ አደርጋለሁ። ዩቲዩብ ቻናላችን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። ገበያ ቱዴይ ብላችሁ ገብታችሁ የመጨረሻ እድልሽን ሞክሪ። አይዞሽ። አረሳችሁኝማ? አረሳችሁኝማ? ምሳልም በላ ነው። ቦታ ተቀየረ። ምንም አልተቀነሰም። እንደምታይ ለመቶ ብሩን ከታች አድርጊ እንጂ እንዲታያ እንደዚህ አድርገን እንደዚህ ሻሻ እንደ ይሄ ትብላ ብሬ ልበል በይ ማትሽ ነው።